በጣም በርካታ አድማጮቻችን እየደወላችሁ ነው። አረ ጥያቄዎች አሉ ኪንጎ። ቀደም ስለ ጆርካ ኢቨንት ባለፈው ሰዓት ነግሩን ብለው ነበር ነገር ያለው። አሁን ደግሞ ስለ ድምጻይ ቴድሮስ ካርሳውን ወይም ቴዲ አፍሮ ምን አዲስ ነገር አለ ይያሉ? ከእናንተ የሚደብቅ ምን አለ? አለ እንዴ? ምንም የለም ልትለይ? ከአድማጮቻችን የሚደብቅ ምንም የለም። ምክንያቱም በተለያዩ ማህበራዊ ሚዲያዎች ቴዲ አፍሮ ብቻ ነው። ስለዚህ መረጃዎችን ባጭሩ ማግኘት ይችላል። አዲስ ነገር ሐዋሳን ያለው ቴዲ አሁን በአሁን ሰዓት አው ከባንዱ ጋር አደገኛ ትሬኒንግ እያደረገ ነው የሚገኘው። ስለዚህ ሐዋሳ ነው፣ ሐዋሳ እንዳለ መረጃው አለኝ። ኦኬ። ከዛ ውጪ ምንም አዲስ ነገር የለም። በቃ ስለዚህ ስለ ቴዲ የጠየቃችሁን ቴዲ አፍሮ ሐዋሳ ነው ያለው ማለት? ሐዋሳ ነው ያለው፣ ልምምድ ላይ ነው የሚገኘው። ኮንሰርት አለው ልበል? እንግዲህ የሚታይ ነው የሚሆነው። እሺ፣ አሁን በቀጥታ ወደ ከርቸሌው እናምራ። በጣም የሚያሳዝን ታሪክ ነው። አዎ፣ ብርሃን የምትባል አንድ በእውነተኛው ዓለም ውስጥ ያለች ማለት በከርቸሌው ሳይሆን የህይወት ታሳሪ ሆነች። እሷ የእሷ ደብዳቤን የደረሰን ትንሽ ይከብዳል ታሪኳና እንደምንም አድርገን እንግዲህ በጣም እንዳያሳዝን በጣም ፈሩ እንዳይለቅ አድርገን አስተካክለኗል። ትንሽ ስሜት የሚነካ ነው። እስቲ ስሙት። አዎ፣ በጣም የሚያሳዝን ነው። ከዛ በፊት ግን ከከርቸሌው ሳምንታዊ ፕሮግራማችን ነው። ደጅ የታክሲ ግፊያ፣ የበዓል ድባብ ግርግር ሽታ፣ የልጃችሁ ጠረን፣ የእናታችሁ ጉርሻ፣ የሚስታችሁ ወይ የባላችሁ ቅፍ፣ የጎጇችሁ መደብ ካለ ገደብ የናፈቃችሁ፣ በአራት ማዕዘን ግርግዳ በታጠረ ቦታ ከሰራችሁ ስህተት ለመታረም የተሰባሰባችሁ፣ ፀሐይን ያለ ስስት ጨረቃን ያለ ግፊያ ከምር የምትመለከቱበት ቀን ይመጣል። ምክንያቱም ማረሚያ መማሪያ እንጂ መኖሪያ አይደለም። ለማንኛውም መኪና ሲያሽከረግር ሰው የገጨ በጸብና በጸብ መካከል ሊያገላግል የገባ አትርፎ ሸቶ ህይወቱን ለመቀየር አስቦ ወንጀል የፈጸመ በአጋጣሚ በተፈጠሩ ክስተቶች ለእስር የተዳረጋችሁ ቅጣታችሁንም ተቀብላችሁ የመፈቻ ጊዜያችሁን በጉጉት የምትጠባበቁ የዲጄ ኪንግስተን ሰዎች በሙሉ የታሰረ ሁላ ወንጀለኛ አይደለም። ብቻ እንዳይረሳ ከያላችሁበት ማረሚያ ቤት ስትወጡ ሀገራችሁን የምትጠቅሙ ራሳችሁንም የምታበረቱ እንድትሆኑ ወዝወዝ አዲስ ይመኝላችኋል። የፈጠራችሁን አምላክ አስቡ። ፈጣሪ ስራችሁን ቀለል ሊያደርግላችሁ የዛሬ ባለታሪካችንን የብርሃንን ታሪክ ለስሜት እንዲቀርብ አድርጎ በረከት ለጲስ አዘጋጅቶታል። ድምፁን ሪኮርድ በማድረግ ሻኩራ ስቱዲዮ ፋይናሊንግ ማስተሩን በማውጣት ላላ ፕሮዳክሽን እንዲሁም ተባባሪ አዘጋጃችንን ተወዳጇ ተዋናይት ቤዛዊት መስፈነን የስነ ልቦና አማካሪያችን ዶክተር ግንባሩ የህግ አማካሪያችን በማንኛውም ፍርድ ቤት የህግ ጠበቃ አቶ መተገስ ሁለታውን ከልብ እናመሰግናለን። ወዝወዝ አዲስ ላይ ናችሁ፣ የትም እንዳትሄዱ። የብርሃንን ታሪክ አድምጠን እንመለሳለን። ከዛ በፊት ግን ምን ማድረግ ይቻላል? ምንም ማድረግ አይቻልም። እናቴ ትሙት፣ ምንም ማድረግ አይቻልም። ወዝ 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 ከርቸሌው። በስህተት ውስጥ መማርና መጸጸትም በቅጣት ውስጥ መታረምን እልህ አስጨራሽ የህይወት ጉዞ ከርቸሌው። ተራራ በገዘፈ ትዕግስት ውስጥ እስራት ያልገደበው ፍቅር ከርቸሌው። ያበበና የጎመራ ፍቅር የሚከስምበት፣ የከሰመ ፍቅር ነፍስ የሚዘራበት በወዝወዝ አዲስ በዲጄ ኪንግስተን ከተለያዩ ማረሚያ ቤቶች እውነተኛ፣ አስገራሚ፣ አሳዛኝና አዝናኝ የፍቅር ደብዳቤዎች የሚቀርቡበት ሳምንታዊ ልዩ ፕሮግራም ከርቸሌው። ምንም ማድረግ አይቻልም። ከርቸሌው። መሪ ነኝ፣ የሀገሬ ወይም የመንደሬ ሳልሆን የአይነ ስውር እናቴ መሪ ነኝ። እናቴ ብርሃን አልባ ሆና ወደዚህ ምድር መጣች። በወጣትነቷም እኔን ወልዳ ብርሃን አለችኝ። በተቻለኝ መጠን ለእናቴ ብርሃን ሆኜ ከድጡ ከማጡ ከጉድጓድና ከጉድባው እንዳትገባ እየተከላከልኩ መራኋት። ያለ ብርሃን የተፈጠረች እናቴ ብርሃን ብላኝ የኔን ቀን ብርሃን ለማድረግ ልጇን አስከትላ እየለመነች የዛሬን ጠግበን ነገን እንዳንራብ ጨለማውን ጊዜ ለማለፍ እሷ በጽልመት እኔን እንደ ኩራስ ይዛ የብርሃን ፍላጻ ፍለጋ ለፋች ደከመች። እኔ አባቴን አላቅም። አንዲት ብርሃን የሌላት ሴት የወለደችውን ልጅ ማን ነው የኔ ልጅ ናት ብሎ የሚቀበል አባት? ታሪኬ
እጅግ ብዙ ነው። ብርሃን የተብዬ ጸልመት የሆንኩኝ የእናቴን ተስፋስ ጨልሜ የራሴን ብርሃን የገደልኩኝ ምስኪን የአረብ አገር ባካኝ ነኝ። እናቴ ብርሃኗ እንዲሰፋ ለምን አባገኘቻት ብር እኔን ወደ አረብ አገር ላከችኝ። አረብ አገር ዘመናዊ ባርነት ከሚካሄድባቸው ቦታዎች ትልቁን ቦታ ይዛል። በሄድኩ በስድስት ወሬ የተለያዩ ሚዲያዎችን መስማት፣ የተለያዩ ማህበራዊ ገጾችን ማንበብ ሱስ ሆነብኝ። ምን እሱ ብቻ የፌስቡክ ቀንደኛ ተጠቃሚ ሆንኩና አረፍኩት። ታዲያ በፌስቡክ ቻት ማድረግ የቀን ተቀን ተግባሬ ሆነ። በአንዱ ቀን አንዱ ሰው ያወራኝ ጀመረ። ተላመድን። ፎቶ እየተነሳው ፖስት አደርግለታለሁ፣ እሱም ያደርግልኛል። ታዲያ ብዙ ከመላመድ የተነሳ እየወደድኩት እየወደደኝ መጣ። እሱ ካልደወለ እሱ ካልጻፈ የአይን ርግብግቢቴ አይከደንም ነበር። ታዲያ በተጧጧፈ ፍቅር መሃል ያገባኝ እንደሚፈልግ ቀጣ ህይወቱን ከኔ ጋር ማሳለፍ እንደሚሻ እየማለና እየተገዘተ ነገረኝ። እኔም የመጀመሪያ ፍቅሬ ነበርና ያቺ ብርሃን ያጣች ደህናቴን ረስቼ ለዚህ ወንድ ሁሉ ነገሬን አሳልፌ ሰጠሁት። በቃ ላክ ያለኝን ገንዘብ ልካለው፣ ወደ ሀገር ቤት ለሚመጣ ሰው ቁሳቁስ ልካለው፣ በቃ ስመጣ እሱን አይደለም አገባው። ታዲያ የልሁዋ ገመዴ ካረብ አገር ተበጠሰና ወደ አገሬ ለመጣ ጓዜን ሸካከፍኩኝ። ለመጣ ነው አልኩት። በደስታ ፈነጠዘ። ሽው ብዬ ወደ አዲስ አበባ ገባው። መቼ ለናቲስ ደወልኩና ስገባ የተቀበለኝ ሰው በፍጹም አይቼውም አላቀው ሰው ነው። ታዲያ ሰላምታ ከተለዋወጥን በኋላ ማንነቱን ሲነግረኝ የማላቃቸው ቀለማቶች አይኔ ላይ ሲርመሰመሱ ተመለከትኩ። አማራጭ አልነበረኝም። ይለጥፍልኝ የነበረው ፎቶ የሌላ ሰው ነበር። ወጣትነቱን ጨርሶ ጉልምስናን አልፎ ከርጅና ጋር የተቆራኘ አንድ ሽማግሌ ሰው ሳናግር መኖሬን ሳስበው የግር እሳት ሆኖ አቃጠለኝ። አማራጭ የለኝም። ከሱ ጋር ወደዚያው ክፍል ገባው። ሌላ ነገር እንደማያረግ እያለቀሰ ነገረኝ። ስንገባ የነብር አራስ ሆኖ እላይ ላይ ተዘፈዘፈብኝ። ክብረ ንጽህናዬን አሳልፌ ሰጠሁት። በነበረችኝ ብር ራሴን ለማቆየት ቤት ተከራየው። ከተወሰነ ጊዜያት በኋላ ህመማት አከተኝ። በኋላም ስመረመር እርጉዝ መሆን የተነገረኝ። የራሴ ብርሃን ጨልሞ የልጄን ብርሃን አለጨልምም ብዬ ልጄን አስወርጄ ሁሉም ሴት ወደ ባርነት ወደሚጓዝበት አረብ ሀገር ተመልሼ ተጓዝኩ። ህይወቴ ውስብስብ ቢሆንም አረፈደም ብዬ ጥረቴን ቀጥያለሁ። አረብ ሀገር ላሉ ሴቶች ምክሬን ልለግስ። የማትበሏትን ወፍ አታሳዱ በሉልኝ። የህይወት እስረኛ ብርሃን ከአረብ ሀገር። የብርሃንን አሳዛኝ ታሪክ አድምጠን ተመልሰናል። በጣም ነው ልብ የሚነካው። ያሳዝናል። ብትከትበት ደግሞ ይበልጥ እንትን ይለዋል። አረብ ሀገር ሲባል ግን የት ነው? ብዙ ስለሆነ ማለት ደስተኛ አልነበረችም። ስሟ ራሱ ባይነሳ ደስ ይላት ነበር፣ ግን እኔ እንትኗ ተመች ማለት ብርሃን የሚለው ነገር የእሷ ስም የእናቷ እንዳወጣችላት አታስገቡት ብለህ ነበር። ከየትኛው አረብ ሀገር እንደሆነ አልገልጽልብሽም ብያታለሁ። እና ትንሽ ይከብዳል ማለት ሴት እህቶቻችን በዙሪያ ያሉ ሰዎች እንዲያውቁት አልፈልግም። አሁን የምሰራበት ቦታ በሰላም ነው መስራት የምፈልገው፣ ስለዚህ አካባቢን አትጥቀሱ፣ ስሜን ባይጠቀስ ብላ ነበረ። ከታሪኩ ጋር ግን ተያያዥነት ስላለው በጣም ደስ ስለሚል አንተን አስጨንቀ ስምሽ መግባት አለበት ያልከት። ስሟ ቢገባ ችግር ብዙ ብርሃኖች አሉ አረብ ሀገር፣ ግን በቃ ጨለማ ይሆን ከየትኛው ቦታ እንደሆነ ግን አይጠቀስ ብላለች። በቃ በብዛት የተለመዱ ቦታዎች አሉ፣ ግን አትጥቀሱ ስላለች መጥቀሱ አስፈላጊም አይደለም። ዋናው ታሪኳ ነው። ይሄ ለብዙዎች ትምህርት መሆን የሚችል ታሪክ ይመስለኛል። ማለት እዛ ላይ በጣም ብዙ የተነሱ ታሪኮች አሉ። ባይነሳባትና በጣም ታሪኩ አዲስ አበባ ስመጣ ጨበርበርቱ ነው አለች፣ ሄዷል፣ ሌላ ሰው ነው አለች። በጣም በጣም ማለት ማዘን አይደለም የሚገልጸው። በዛ ላይ ይች ልጅ ወንድ ግን የእሷም ስህተት አለበት። ምናልባትም እዚህ ከመጣች በኋላ ሀሳቧን ልትቀይር ግድ ይላት ነበር። ምክንያቱም ተያይዛ ነው በአንዴ ወደ አልጋ የገቡት። አንዴ እንትን አለ ማለት ይቺ ልጅ እንደነገረችኝ ከሆነ ተላምደዋል፣ ረጅም ጊዜ አብረው ከእናቷ ጋር ብቸኛ ናት። ለእናቷ አልነገረችም። ሳንቲም እንደገና ያላትን ሳንቲም ሁላ የምትልከው ለሱ ነበር። እናትየው በችግር ነው። ምንም ነገር በመጀመሪያ ይ ታሪኩን ለማጥናት ያህል በመጀመሪያ እናትየው ሳንቲም አሰባስባን ይላከቻል። ለምና ከዛ በኋላ አረብ ሀገር በሄደችበት ሰዓት ይሄን ሰው ትተዋውቀዋለች። ከዛ በኋላ ሳታውቀው ፍቅር ውስጥ ገባች። ከዛ በኋላ ለእናቷ ሳንቲም መላክ ትታ ለዚህ ሰውዬ መላክ ጀመረች። ልክ አዲስ አበባ በመጣች ጊዜ ለመገናኘት በተቀጣጠሩበት ሰዓት ያሰበችውን ያህል ሆኖ አላገኘችው ማለት ነው። ያሰበችውን ያህል ሆኖ ብቻ ሳይሆን ስትመጣ ያላትን ነገር ሁላ ልካለች። ምን ይላታል? ለአገባሽ ነው የፈልገው፣ ቀጣይ ሆቴ ከአንቺ ጋር ነው የምኖረው አላት። በቃ አረብ ሀገር ያሉ ሴቶች እኔ እንደ ችግር የማየው አንድ ነገር አለ። በአንድ ቤት ውስጥ ተዘግቶባቸው ስለሚኖር ሁሉም ሰው ፌስቡክ ተጠቃሚ ነው። ይሄ እሙን ነው እና
ልክ ፌስቡክ ለመጠቀም በመፈልግ ሰዓት የሚያወራቸው ሰው ይፈልጋሉ ገብቷል። በዛ ወሬ መሃል ነው እነዚህ ነገሮች እየተፈጠሩ ያሉትና ይህ ሰውዬ ከ60 እስከ 70 እድሜ የሚገመት ሰው ነው። ከዛ የተለየም ሌላ ችግር አድርሶባታል። ለኛ ግን በቂ ወደ አልጋ እኮ ነው ማለት ወደ አልጋ መሄድ ሁሉ ነገሯን አስተካክላን የመጣችሁ እቺ ልጅ ሞደቄ ላትም እኮ በቃ እሱ ሞደቂያ ብላን የመጣችሁ እንደገና ደግሞ ከውጭ ሲመጡ ብዙ የኢትዮጵያ ብር ላይ ይዙ ይችላሉ ምናምን ሌላ ጎረምሳ ከመጣ ነው ማስወረዱ አስተት ነው ባይለኝ ባጭሩ ሌላ የተያዘ ኬዝ ነበረበት አይገለጽ ያለችው ለዛ ነው ልጁን ያስወረደችው። እና ብዙዎቻችሁን ያስተምራል አድማጮች ብርሃን ከዚህ በኋላም ያሉት ጊዜያቶቿ እንግዲህ ብርሃን እንዲሆኑላት እንመኛለን። አዎ ባለሽበት እግዚአብሔር ይርዳሽ። ግን ወደ ስራ የተመለሻለሁ ከዚህ በኋላ ካለውበት ስሜት ለመውጣት በርትቼ እየሰራው ነው መገኘው ብላለች። እግዚአብሔር ይጨመርበት እግዚአብሔር ይርዳሽ። እንግዲህ በተቻለ መጠን በሐሳብ በሌላም ነገር ድጋፍ ልናደርግላት ቃል እንገባለን። አዎ ዶክተር ግንባሩን እናገናኝሽ ወይ ብለናት ነበረ የስነ ልቦና አማካሪያችንን። አሁን ተነቃቅቻለሁ ጥሩ ስሜት ውስጥ ነው ያለሁት ስራ ላይ ነው ኮንሰንትሬት አድርጌ ያለሁት ብላለች። ለማንኛውም መስመሬን እየሳትኩት ብላኛለች። አዎ ስለዚህ መጭሽ ለማንኛውም ደስ ይላል ያሳዝናል። ሙዚቃ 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 እናድመጥ። የማርክ ኢትዮጵያ ለዘላለም ትኖር። ኢትዮጵያ ለዘላለም ትኖር። ኢትዮጵያ ለዘላለም ትኖር።